ከጅጋ አርብ ገበያ የሚባለው መንገድ የመሰረተ ልማት ብዙም አይደለም፣ ወሬ ይወራል እንጂ ተፈጻሚ አይደለም። ሌላ አቋሪት እዚህ ማስገኝ ወይም ወረዝ በስኮስ ድረስ ሁሌ ይጀመራል። የሚጀመር በየካቲትና በመጋቢት አካባቢ ነው። ቀደም ብሎ ተጀምሮ ጠረጋው ተጠርጎ ለምን ነው ህብረተሰቡ የማይጠቀም? ዛሬ በሞተር ህዝቡ እየተበላ እየሆነ ስለሆነ እናንተ ከተመረጣችሁ ጀምሮ እስካሁን ድረስ አንድም ጠብ ያለ ስራ አልተሰራም። እየቆመ ነው፣ የመሰረተ ልማት እየቆመ ነው። በዚህ ሌላ ሃይስኩል እዚህ ትምህርት ቤት የ11ኛ 12ኛ ክፍል ማስፋፊያ ይሰራል ይባላል፣ ነገር ግን ተፈጻሚ አልሆነም። ምክንያት አሁን ማክሰኝ መብራት ገባ ከተባለ እኔ እንኳን ከምሰማ 10 ዓመት ይሆናል። 10 ዓመት የወረዳ አመራር አሉ። አሁን ከእናንተ ውጭ አሁን አሉ የሚያውቁ ውስጡን ተለቅሎ ማለት ነው። እስካሁን ድረስ መብራት አልገባለም፣ ዜሮ ነው። ሌላ ወረዳ ግን ገብቷል ይባላል፣ ወደ ሌላ ቦታ አስተሉ። ሌላ መዘጋጃ እስካሁን ጥቂት ናት። መሆን የማክሰኝ ባዶ ናት፣ ክፍት ናት። ይሄ ችግር አለ። ስለዚህ እስካሁን ድረስ ወደ ወረዳ አካባቢ አሁንም ቢሆን እስካሁን የሰው መብት የሚደፈረበት፣ ሰው የሚደበደብበት፣ ሰው የሚንከላችበት ስልጣን የራሳቸው በቃ እንደ ጠላ ምልክት ይዘው የሚልክ በስንት ዓመተ ምህረት የገባ የወረዳ አመራር እኮ እስካሁን አለ። ግን የራሳቸውን ጥቅም ነው የሚያካብቱ እንጂ ስለ ወይቤ ቀበሌ አሁን አንድ ነገርም ሰርተውም ያው ከአማራ ክልል ህዝብ ለይልም እናጠፋበት እንትን አካሄድ ፋኖ ማለት ሀገር ሲደፈር፣ ማንነታችን ሲደፈር እምቢ ለሀገሬ ብሎ የሚነሳ ጀግና ከመንግስት ትጥቅ ሳይጠይቅ ስም ሳይጠይቅ በራሱ የህይወት መስዋዕትነት ለመክፈል ዋጋ ለመክፈል የተዘጋጀ የጀግና የክብር መጠሪያ ስም ነው። በየሰፈሩ የአካባቢውን ሰላም የሚነሳ ጥይት የሚተኩስ የአካባቢውን ሰላም የሚነሳ ወንበዴ ካለ ትንሽ እናርማለን፣ በግልጽ ማለት ነው። በፋኖ ስምም አንጠራው፣ የመንደር ሌባ አውደንዳይ ብለን ነው የምንጠራው። በስሙ በግብሩ እምቢ ጫካ ገባኩ ስሙ ና አገር ተወረረ ና ዘመት ሲባል መሳሪያን እያዘ ወደኛ እንደሁም ይህ ነው ወይ የቋረጥ ጀግንነት? የቋረጥ ስምህ ነው ወይ? አንገታችን አስደፍቶ ነው ለእውነት ለመናገር ወደ 3000-4000 የሚደርስ ኃይል አለ። የታጠቃይ ያዘመት ነው ግን ተናገር 608 ታጣቂ ብቻ ነው ለዚም የአባይን ግንባር ጨምረን ማለት ነው። ስለዚህ ይሄ በጣም ነውር ነው። ከቋሪት ከጀግናው የሚጠበቅ ወኔ አይደለም። ከጀግናው አባቶቻችን በታሪክ ይህን አይደለም ያወረሱ። ከዚህ የበለጠ ጀብ የመጽ ነው። በመርካም ሳፋ አንድ ተፍል መንቤ ብሎ የዝንድር ጦርነት እየተባለ የሚነሳ ሀገር ሲወረር እዚህ መሽቆጥቆጥ ይሄ ትክክል አለ። ህገወጥ የጥይት ተኩስን ለማስቆም እኛ እንሰራለን። ግንዛቤ ከመፍጠር ጀምሮ በዚህ አጋጣሚ መመሪያ አውጥተን በተከለከለባቸው መሳሪያ ይዞ መንቀሳቀስ በተከለከለባቸው በቤተ ክርስቲያን፣ በትምህርት ተቋማት፣ በገበያ ከተማ ከአንድ ቀበሌ ወደ አንድ ቀበሌ መሳሪያ ይዞ መንቀሳቀስ የተከለከለ ነው። ይህ ተከልክሏል። እንደ ወረዳ መመሪያ አውጥተናል፣ አጽድቀናል። በወረዳ በምክር ቤት ማለት ነው። ትራንስፖርት ይመድብ ምናምን የሚለው መጀመሪያ መንገድ መሰረት አለበት። አሁን ይህ መንገድ ዛሬ መኪና በምመድብ ምናልባት መቶ የተከበሩ ናተ ክርስቲያን በዚህ መጣችሁ ማለት አይችልም። በዚህ ከመጣችሁ ይህ የህዝብ አይደለም የኛ መኪኖችም በመከራ ማለት ይህን ለመፍታት እነዚህ ተማራጆች ጋር እየተመካከረ ነው፣ እየጠየቀ ነው። ተቀያሪ መንገዱ ሌላ ለመስራት ስለሚያስቸግራቸው በዚህ ብታቀርቡልን የዚህ ኔት ነው እና ይህኛውም ቢያስተካክሉልን በረኛ እያሰብ ነው። በዚህ መንገድ በተቀያሪ ስም እንዲሰራ ነው። ከተሰራ ያን መጠየቅ ይቻላል። ለማግባት
ያገዛችሁ ለማግባባት ጥረት እናደርግ በቻል ነው በቃ ባካችሁ እዚያ የሚቸገር ህዝብ ስላለ ተለዋጭ መንገዱን በዚህ ብታደርጉ ሁለት ጥቅም ነው ያለው። አንደኛ አቋራጭ መንገድ ስለሆነ፣ ሁለተኛ የተቸገረ ህዝብ ነፍሰጡር እናቶች አረጋውያን ደካሞች ስላሉ በዚህ ብታደርግ ለነፍሳቸው ጥሩ ነው ብለን ለመለመን ለማግባባት ጥረት እናደርግ። ሌላ የመብራት ጉዳይ በፌዴራል ደረጃ የተያዘ ጉዳይ ካለ እሱን ለመከታተል እኔ ኃላፊነት ወስዳለሁ። የወረዳ አስተዳደሩ ከዚህ ካርዴት የሚሳበውን እና ሌሎችም አካባቢዎች መብራት ጉዳይ ስላለ እሱን እኛ ኃላፊነት ወስዳለሁ። የእርከን ስራ በጥራት እንዲሰራ ይህን ኃላፊነቱን ወረዳ አስተዳደሩ ይወስዳል። በጥራት እንዲሰራ በተለይ በኩታ ገጠም መሬት ያላቸው ወገኖቻችን እንዳያጋጩ ሳይንሳዊ በሆነ መንገድ ክትትል እየተደረገ እንዲሰ የህብረተሰቡን ተሳትፎ ግን ኃላፊነት አለ። በነገራችን ላይ በህገ መንግስት ሳይቀር የአካባቢ ጥበቃ ስራ ወይም የተፈጥሮ ሀብት እንክብካቤ ስራ የታወቀ እንደ ግዴታ ማንኛውም ዜጋ ነው። አገር በህልውና አደጋ ስትወድቅ ወታደር መሆን የሁሉም ዜጋ ግዴታ ነው። የተፈጥሮ ሀብት ጥበቃ የሁሉም ዜጋ ግዴታ ነው እና ይህን ታሳቢ እንድታደርጉ ነው። ከግባት ጋር በተገናኘ በተለይ የምርጥ ዘርና ማዳበሪያ ጉዳይ ለነጋዴ ሳይደርስ በፍትሐዊነት ለአርሶ የተፈናቃይ እርዳታ አንዳንዴ በጣም ነው የሚያሳፍረው። እውነት ለመናገር በጣም የሚያሳፍር ነገር አለ። አሁን እንዲሁ አፈር ብላ እየተባለ እንዲሁ እየተጋፋ ይወስዳል። ነውር ነው። አመራርም እንደዚህ የሚያደርግ ባለሙያም እንደዚህ በስህተት በጥቅም እየተገናኘ የሚመለመል እንዳለ ሰምተናል። ሴፍትኔት ጭምር ይህንን አንታገስም። በእርግጠኝነት ነው የምነግራቸው፣ በዚህ ዓመት ከእነሱ ጋር የቤት ስራ ተሰጣጣል። በዚህ ዓመት ስም ዝርዝሩ እንወስዳለን። ባለሙያ አመራር፣ በተለይ ይሄ አሁን 6000 የማይሞላ ተፈናቃይ 78000 የሚባለው የሚሻማው ቆዳሙ ስግብግቡ ወጮ እያለው መሬት እያለ ይሄ የተደላደለ ኑሮ እያለው ሳይፈናቀል የትም ሳይሆን ፎርጅድ ማህተም እያስመጠጥንን እንጠይቃለን። ቅድም ያነሳቸዋቸው ጥያቄዎች የጸጥታውን በጸጥታ የልማቱን በልማት መልካም አስተዳደሩን ደግሞ ምክር ቤቱና ዋና አስተዳዳሪው ሌሎች ሴክተር መስሪያ ቤቶች ጭምር በመወከል ኃላፊነቱን ይወስዳሉ። የተወሰኑትን እስከ መጋቢት 30 ቀሪዎችን ደግሞ ምላሽ እምቢ እንዲሆን ምላሽ አይሆንም ወገኔ በዚህ አይነት እንዳትጠብቁ፣ ምናልባት በቀጣይ ጊዜ የሚከናወን ይሆናል ብለን ምላሽ መስጠትም አንድ መፍትሄ ነው። ዝም ብሎ ባሉ ተስፋ ከምንመግባቸው እንደ ባይሆን ቁርጣቸውን እንድታውቁ ማድረግም ትልቅ ነገር ነው። ያንን ምላሽ እስከ ሚያዝያ 30 በጥቅሉ ምንሰጣቸው ይሆናል። በተረፈው ስላከበራችሁን እግዚአብሔር ያክብርልን። በሰላም ያገናኘን። መልካም ምሳ ጊዜ